ተማሪዎች አሁን ደግሞ የተለያዩ የሂሳብ ቃላትን እንማራለን። እንግዲህ ይሄንን የምታዩትን expression ወይም በእንግሊዘኛ አልጀብራዊ በአማርኛ እስከዛሬ ድረስ መግለጫ ወይም ቃል ብለን የሂሳባዊ ቃል የምንለው ነው ማለት ነው መግለጫዎች። ይሄንን ምንድነው ዛሬ አማርኛ እንዴት ነው ይሄንን ምሳሌ በመጠቀም እነዚህን አዳዲስ የሂሳብ ቃሎችን እንማራለን ማለት ነው። እንግዲህ በመጀመሪያ expression የምንለውን እናያለን። expressions ማለት ነው። እንግዲህ በነገራችን ላይ እዚች ጋር SSS ያደረኩትን ለማብዛት ፈልጌ ነው። እሺ expression የሚለው ያው አንድ ነገር ሲሆን ነው። expressions ደግሞ ለብዙሃን ማለት ነው። ስለዚህ ለዛ ነው እዚች ጋር ያሉትን መጨረሻ ላይ ያሉትን Sዎችን በደንብ ጎልተው እንዲታዩ እዚህ ጋር ያሳመርኩባቸው ብዙዎች ለማድረግ ነው። አላደለ እዚህ ጋር ዎች ስለተጠቀምኩኝ እዚህ ጋርም ለዛ ብዬ ነው SSSን ቢያው በእንግሊዘኛ አንድ ነገር ብዙ ለማድረግ የምንጠቀምበት አጻጻፍ ስለሆነ ማለት ነው። እንግዲህ expressions የምንለው ሐሳብ በአማርኛ መግለጫዎች ወይም ቃሎች ያለን ነበር መሰለኝ የተማርነው ስድስተኛ ክፍል ያለን ማለት ነው። አሁን ግን በእንግሊዘኛ expressions ነው የምንለው ወይም expression አንድ ስለሆነ እዚህ ጋር አንድ expression ይገኛል። expression ምንድን ነው? expression ማለት እነዚህ የተለያዩ ቁጥሮችን ያለ እኩልታ እዚህ ጋር እኩል ይሆናል የምትለዋ ምልክት ሳትኖር አሁን እዚህ ጋር እኩል ይሆናል የምትለዋ ምልክት ሳትኖር የሚገልጽ የሂሳባዊ ምልክት ነው ማለት ነው። እዚህ ጋር እኩል ይሆናል የምትለዋ ምልክት የለችም። ስለዚህ ይሄ expression ወይም መግለጫ ይባላል። ካሁን ወዲያ መግለጫዎች ቃሎች እያልን ሳይሆን የምንገልጸው ይሄንን expression እያልን ነው። ይሄ expression ነው። ለምን እኩል ይሆናል የምትለዋ ምልክት የለችም? እኩል ይሆናል የምትለዋ ምልክት ብትኖር ኖሮ እኩልታ ወይም equation ነበር የሚሆነው። እሱን በኋላ እንገመጣበታለን። ስለዚህ ይሄ equation ሳይሆን expression ነው። expression ለምን እኩል ይሆናል የምትለዋ ምልክት እዚህ ላይ የለችም ማለት ነው። አሁን ደግሞ terms ስለሚለው ቃል እንምጣ። terms ወይም አንድ term ብቻ ሲሆን ደግሞ ያው አንድ term ነው የምንለው ማለት ነው። s1 እናወጣና ይሄ ማለት ቁሞች እንደማለት ነው። ይሄ አልጀብራዊ ቁሞች ወይም algebraic terms የምንለው ሐሳብ ነው ማለት ነው። term ማለት የተለያዩ በመደመርና በመቀነስ መሃል ያሉትን ማለት ነው። አሁን እዚህ ጋር 2 ሲባዛ በ3 እንግዲህ ይሄ ሲባዛ ነው። እቺ ነጥብ ማለት 2.3 ማለት ሳይሆን 2 ሲባዛ 3 እንደማለት ነው። አንዳንዴ እቺ መባዛት የምትለዋን x ሳይሆን የምንጠቀመው ዝም ብለን ነጥብ እናደርጋለን። ይሄ ማለት 2 ሲባዛ 3 ማለት ነው። ስለዚህ አሁን እነዚህ በመባዛት የተገናኙ ቁጥሮች ናቸው። ከዛ በኋላ እዚህ ጋር መደመር እዚህ ጋር መቀነስ አለ። ስለዚህ በመደመርና በመቀነስ መሃል ላይ የተቀመጡትን ሐሳቦች ተርምስ እንላቸዋለን። ስለዚህ አሁን እዚህ ጋር ስንት ተርሞች አሉ? እዚህ ጋር ይሄ አንድ ተርም ነው። ለምን ከመደመር የምትለው ምልክት በግራ በኩል ስለሚገኝ ማለት ነው። እዚህ ጋር ናት ያለችው የምትደመረዋ ማለት ነው፣ መደመር የምትለው ሐሳብ። ከዛ ደግሞ እዚህ ጋር ሌላ ተርም አለን አይደለም? ቻራት ቁጥር ከመደመርና ከመቀነስ መሃል ላይ ስለምትገኝ እቺ ጋር መደመራለች እዚህ ጋር መቀነሳለች ማለት ነው። ከዛ በኋላ ደግሞ እቺ 7 ሲባዛ በy እዚህ ጋር ማባዛት የምትለዋን ምልክትን ባንጽፍ 7 እና y አንድ ላይ አጠገብ ለአጠገብ ስለሆነ ሲሆኑ ያው 7 ሲባዛ በy እንደማለት ነው። ስለዚህ ያው በመደመርና በመቀነስ መሃል ያሉትን ነገሮች ነው ተርም የምንላቸው ማለት ነው። ስለዚህ እዚህ ጋር ስንት ተርሞች አሉ? 1 2 3 ሶስት ተርሞች ይገኛሉ ማለት ነው። ምን ላይ? እዚህ expression ላይ። ይሄ expression የምንለው ሐሳብ ይሄ በጠቅላላ expression ይባላል። እነዚህ ደግሞ 1 2 3 ሶስት ተርሞች ይገኛሉ። ይሄ አንድ ተርም፣ ሁለት ተርም፣ ሶስት ተርም ማለት ነው። አሁን ደግሞ ፋክተር ማለት ምን ማለት ነው? ፋክተሮች አሁን አንድን ተርም ስናይ አሁን እነዚህ ሶስት ተርሞች አሉ ብለናል። አንድ ተርም ይሄ አንድ ተርም ነው አይደለ?
ሁለት ሲባዛ 3 ይሄ አንድ ተርም ነው። እቺ አራት ቁጥር አንድ ተርም ናት። እቺ ደግሞ 7 ሲባዛ በዋይ፣ እቺኛው ደግሞ 7 ዋይ ደግሞ ይሄ ሌላ ተርም ነው። ተርሞቹ እያንዳንዶቻቸውን ስናይ የሚባዙ ከሆነ በመባዛት የሚጣመሩ ተርሞች ከሆኑ ይሄ አሁን በመባዛት የሚጣመር ተርም ነው። እነዚህም ይሄ ተርም ደግሞ 7 እና ዋይ በመባዛት የሚጣመር ተርም ነው። እና እነዚህ የዚህ ተርም ፋክተሮች ምንድን ናቸው ብንባል የዚህ ተርም ፋክተሮች 2 እና 3 የዚህ ተርም ፋክተሮች ናቸው። የዚህ ተርም ይሄ በጠቅላላው አንድ ተርም ነው። እነዚህ ደግሞ ሆቺ 2 ቁጥር እና 3 ቁጥር ደግሞ ፋክተሮች ናቸው። ይሄስ ይሄ የሰባት ዋይ 7 ሲባዛ ዋይ ይሄ አንድ ተርም ነው። የዚህ ተርም ፋክተሮች ደግሞ ምንድን ናቸው? የዚህ ተርም ፋክተሮች ደግሞ 7 እና ዋይ ናቸው ማለት ነው። ያው ፋክተርስ ብያቸዋለሁ እዚህ ጋር ፋክተርስን ብንል ፋክተርስ ያው ፋክተር አንድ ሲሆን ፋክተርስ ደግሞ ብዙ ሲሆኑ ማለት ነው። እና በአማርኛ ይሄንን ሐሳብ አብዢ ወይም አብዢዎች ስንል ነበረ። ተማሪዎች አሁን ደግሞ ወደሚቀጥለው ቃል እንሄዳለን። ዘልዬ ስለ ኮኤፊሺየንት ላስተምራችሁ ፈልጋለሁ። ኮኤፊሺየንት ወይም በአማርኛ መጣኝ ቁጥሮች የምንላቸው ማለት ነው። ኮኤፊሺየንትስ ወይም መጣኝ ቁጥሮች። ተማሪዎች እንግዲህ እዚህ ተርም ላይ 7 ዋይ ወይም 7 ዋይ አለች። እዚህ ጋር ዋይ ተለዋዋጭ ናት አይደለ? ተለዋዋጭ ናት። ምን እንደምትወክል ያቺ ምን ወክላ እንደተቀመጠች አናውቅም ለጊዜው አይደለም። ስለዚህ ቫሪያብል ናት አይደለ? ያልታወቀ ቁጥር ቫሪያብል ነው ብለን ተምረን ነበረ ከዚህ በፊት። አሁን ደግሞ 7 ዋይ የሚለው ተርም ላይ እቺ 7 ቁጥር ኮኤፊሺየንት በመባል ትታወቃለች። ስለዚህ እቺ 7 ቁጥር ፋክተርም ናት ኮኤፊሺየንትም ናት። 7 ቁጥር ልክ ለምንድን ነው እቺ ኮኤፊሺየንት የተባለችው? እቺ ከዚህ ተለዋዋጭ ወይም ከቫሪያብል አጠገብ ያለች የታወቀች ቁጥር እቺ 7 ቁጥር ናት ማለት ነው። ስለዚህ ኮኤፊሺየንት ይቺኛዋ ናት ማለት መጣኝ ቁጥር። በአማርኛ መጣኝ ቁጥር ያልነው የሚመጥነው ምንድን ነው? ተመጣኙ ማን ነው? ይሄ ቫሪያብል አይደለ? ወይም ተለዋዋጭ ቁጥር። ስለዚህ እቺ 7 ኮኤፊሺየንት ናት ማለት ነው። አሁን ደግሞ ወደ ሌላ ቃል እንሂድ። አሁን ደግሞ የምንማረው ስለምንድን ነው? ስለ ኮንስታንትስ። አሁን እንግዲህ በአማርኛ ስለጠፋብኝ ነው ቁጥር ብየዋለሁ ይሄንን። ኮንስታንት ማለት እዚህ ኤክስፕሬሽን ውስጥ ለብቻዋ የተቀመጠች ቁጥር 4 ቁጥር አለች አይደለ? እንግዲህ ኮንስታንት ያልናት ለዛ ነው፣ አትለወጥም። እዚች ጋ 4 ቁጥር ናት። ይሄኛውም 2 ጊዜ 3 ብለነው ይሄኛው ወደ 6 ቢለወጥ ኖሮ ኮንስታንት እንለው ነበረ ማለት ነው። ስለዚህ ይሄ ምንም አይነት ተለዋዋጭ ቁጥር ወይም ቫሪያብል የሌለው ተርም ኮንስታንት ይባላል ማለት ነው። ስለዚህ አሁን በሌላ ምሳሌ ይህንን እነዚህን ሀሳቦች መከለስ እንችላለን። ለምን አሁን ይህንን ኤክስፕሬሽን ነው ብለናል። እነዚህ ከመደመርና መቀነስ መሀል መሀል ላይ የሚገኙት የቁጥር ስብስቦች ተርሞች ናቸው ብለናል። አንድ ተርም ውስጥ ደግሞ የአብዢዎቹን ፋክተሮች ናቸው ብለናል። እንግዲህ ፋክተርስ ማለት በአማርኛ አብዢ ነው ብለን እነዚህ ከዚህ ጋር የዚህ ፋክተር አብዢዎች ወይም ፋክተር የዚህ ተርም አብዢዎች ወይም ፋክተሮች 2 እና 3 ብለናል። ቫሪያብል ባለፈው ጊዜ ስለተማር ነው ብዙ እሱ ላይ አላተኮርኩም። ግን ያው ያልታወቀ ቁጥር ወይም በፊደል አማካኝነት የሚወከል ቁጥር ነው ብለናል ቫሪያብል። ኮንስታንት ደግሞ ያው ቁጥር ብየዋለው ምንም አይነት ቫሪያብል የሌለው ተርም እንደማለት ነው። እዚህ ጋር ያው ቫሪያብል የሌለው ተርም፣ እዚህ ጋር ቫሪያብል የሌለው ተርም። ኮኤፊሺየንት ደግሞ በአማርኛ መጣኝ ቁጥሮች ወይም መጣኝ ቁጥር የምንለው ሀሳብ ነው። እዚህ ተርም ላይ መጣኝ ቁጥሩ እቺ 7 ቁጥር ናት ማለት ነው። መጣኝ ቁጥሯ 7 ቁጥር። ለምን? የምትመጥነው ይሄንን ተለዋጭ ወይም ዋይን ተለዋዋጭ ወይም ይሄንን ቫሪያብል የምትመጥን ቁጥር ስለሆነች ማለት ነው። እችኛዋ ኮኤፊሺየንት ናት ማለት ነው።